በአሜሪካ መከላከያ ሚኒስቴር በአፍሪካ ወታደራዊ ትህብር ጉዳዮች ኃላፊ በሚቼል ሌንሃን የተመራው ልዑካን ወደ ኢትዮጵያ የመጣው በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ጉብኝታቸው ወቅት በህዝቡ ያላቸውን ተቀባይነት በማየትና እየተካሄደ ያለው የለውጥ ጉዞ ለመደገፍ መሆኑን በኃላፊዋ በኩል አስታውቀዋል ከዚህ ባለፈ በምስራቅ አፍሪካ ዘላቂ የሆነ ከሽብር የጸዳ የሰላም ቀጠናን ለመፍጠር ከኢትዮጵያ ጋር ያላቸውን ወታደራዊ ትህብር ለማጠናከር እንደሚሰሩን ገልጸዋል በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካን ሲመጡ ከአሜሪካው ምክትል ፕሬዚዳንት ከማይክ ፔንስ ጋር በሁለቱ ሀገሮች ትብብር ዙሪያ ተወያይተዋል መንግስታቹ ከኤርትራ ጋር ያደረገው ትስስር ሴቶችን ወደ ሀላፊነት ማምጣትና የሀገሪቱን የለውጥ ጉዞ አሜሪካ ለትብብር ካነሳሳት ጉዳዮች ውስጥ ናቸው ሁለቱ ሀገራት ወደፊት በሚያካሄዷቸው ወታደራዊ ትብብርና ድጋፎች በጋራ ለመስራት በሚያስችላቸው ጉዳዮች ላይ ተስማምተው ተፈራርመዋል የፍሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ኢትዮጵያ ከአሜሪካ ጋር በትብብር ለመስራት ዝግጁ መሆኗን ገልጸው አገሪቱ ከአሜሪካ ጋር በወታደራዊ ትብብሮች በጋራ መስራት መቻሏ ከፍተኛ ወታደራዊ ልምድን ያስገኝላታል ብለዋል ድሮ ከሀገራችን ውስጥ ውጭ የማይሰጧቸውን ስልጠናዎች እዚህ መተው ለመስጠት ፈቃደኛ ሆነዋል በርከት ያሉ እነሱ እንደ ሀገር የሚያዘጋጇቸው ሲምፖዚየሞች የልምድ ልውውጥ ፕሮግራሞች ላይ እንድንሳተፍ አንዳንዴም እንደሱ አይነቱን ከሀገራቸው ውጭ ሲያስቡ እኛ ሀገር ሆስት ማድረግ እንደምንችል እኛም ፈቃደኝነታችን አስቀምጠናል ምክንያቱም እንደሱ አይነቱ አገር ውስጥ በሚሆንበት ጊዜ በርከት ያለ የሰው ሀይል በእንትኑ ላይ ይሳተፋል በሲምፖዚየሙ ላይ በኮንፈረንሱ ላይ ስሳተፍ የአቅም ግንባታ ስራችን ተደራሽነቱ እየሰፋ ይመጣል ሁለተኛ የሰላም ማስከበር ስራዎቻችን ላይ የሚያስፈልጉንን በርከት ያሉ አጀንዳዎች አንስተን እሱን ሁሉ ሰፖርት ለማድረግ ተስማምተዋል እንደተረዳሁት እስከ ዛሬ ሲደረግ ከነበረው በተሻለ መልኩ በብዙ ጉዳዮች ላይ መግባባት የተደረሰበት ስብሰባ እንደነበረ ነው የተረዳ ነው የጦር ኃይሎች ምክትል ጠቅላይ ተማጆር ሹም ጀነራል ብርሃኑ ጁላ በበኩላቸው ከአሜሪካ ጋር በምስራቅ አፍሪካ ቀጠና አብሮ የመስራት ልምድ ቢኖርም ወታደራዊ ትብብር ድጋፍ ስምምነቱ በመከላከያ እየተካሄደ ላለው የአደረጃጀት ስራ ግብአት የሚገኝበት መሆኑ ተናግረዋል መከላከያ ላይ ሪፎርም እናደርጋለን ብለናል ይህን ሪፎርም ለማገዝ ብዙ ቃል የገቡት ነገር አለ በተለይ አቅም ግንባታ ላይ ወታደሩን ፕሮፌሽናል ማድረግ ላይ ስልጠና ላይ ብዙ ቃል የገቡት አለ በምክትል ሚኒስትር ደረጃ ያለች ሰው ናት የመጣችው እና ለውጡን ለመደገፍ ምን እንርዳችሁ ነው ያሉት ያቀረብነውን በሙሉ ተቀብለዋል ሁለቱ ሀገራት በወታደራዊ ትብብርና ድጋፍ በጋራ በሚሰሩባቸው ጉዳዮች ስምምነት ላይ ከደረሱ በኋላ ሀገራቸውን ገጽታን የሚያንጸባርቁ ስጦታዎችን ተለዋውጠዋል ዘገባውን ያደረሰን በመከላከያ ኢንዶክትሪኔሽንና ህዝብ ግኙነት ዋና ዳይሬክቶሬት ሚዲያ ስራዎች ዳይሬክቶሬት ነው